በጌታ በኢየሱስ ክርስቶስም እንደዚያን ባለው የዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 1 ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርትን እንዳፈራና እንዳጠመቀ ሰሙ ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ ጌታም ይህን እንዳወቀ ይሁዳ ለቆ ወደ ገሊላ ተመልሶ ሄደ በሰማርያም በኩል ማለፍ ነበረበት ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ በዚያም ያዕቆብ የውሃ ጉድጓድ ነበር ኢየሱስም ከጉዞ የተነሳ ደክሞት ስለነበር በውሃው ጉድጓድ አጠገብ ተቀመጠ ጊዜውም ከቀኑ 6 ሰዓት አካባቢ ነበር አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ ባክሽን የምጠጣው ስጪኝ አላት ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር ሳምራይቷም አንተ አይሁዳዊ ሆነ እኔንም ሳምራይቷን እንዴት ውሃ ጠጪኝ ትላለህ አለችው ይህን በማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ ጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የህይወት ውሃ በሰጠሽ ነበር ሲል መለሰላት ሴትዮዋም እንደዚህ አለችው ጌታዬ መቅጃ የለህም ጉድጓዱም ጥልቅ ነው ታዲያ ይህን የህይወት ውሃ ከየት ታገኛለህ ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን እርሱ ራሱና ልጆቹ እንስሳቱም ከዚህ ጉድጓድ ጠጥተዋል ኢየሱስም እንዲህ ሲል መለሰላት ከዚህ ውሃ የሚጠጣ እንደገና ይጠማል እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የህይወት ውሃ ምንጭ ይሆናል ሴትዮዋም ጌታዬ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ አለችው እርሱም ሂጂና ባልሽን ጠርተሽ ወደዚህ ተመለሽ አላት ሴትዮዋም ባል የለኝም ብላ መለሰች ኢየሱስም እንዲህ አላት ባል የለኝም ማለትሽ ትክክል ነው በርግጥ 5 ባሎች ነበሩሽ አሁን ካንቺ ጋር ያለውን ባልሽ ስላልሆነ የተናገርሽው እውነት ነው ሴትዮዋም እንዲህ አለችው ጌታዬ አንተ ነቢይ እንደሆን ቃለው አባቶቻችን በዚህ ተራራ ላይ ሰገዱ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ አለችው ኢየሱስም እንደዚህ አላት አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ ማሰግዱበት ጊዜ እንደሚመጣ እመኚ እናንተ ሳምራውያን ለማታውቁ ትሰግዳላችሁ እኛ ግን ድነት ከአይሁድ ስለሆነ ለምናቀው እንሰግዳለን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አሁንም መጥቷል አብም እንደዚህ በእውነት የሚሰግዱለትን ይፈልጋል እግዚአብሔር መንፈስ ነው የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል ሴትዮዋም ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ እርሱ ሲመጣ ሁሉን ይነግረናል አለችው ኢየሱስም የማነጋግርሽ እኮ እኔ እርሱ ነኝ ሲል ገልጦ ነገራት በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ ከሴት ጋር ሲነጋገር በማግኘታቸው ተደነቁ ሆኖም ግን ምን ፈልገህ ወይም ከርሷ ጋር የምትነጋገረው ለምንድን ነው ብሎ የጠየቀው ማንም አልነበረም ሴትዮዋም እንስራዋን ትታ ወደ ከተማ ተመለሰች ለህዝቡም ያደረኩትን ሁሉ የነገረኝን ሰው ኑና እዩ እርሱ ክርስቶስ ይሆን እንዴ አለች እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ በዚህ ጊዜ ደቀ መዛሙርቱ ረቢ ህልቅ መስንጅ አሉት እርሱ ግን እናንተ የማታውቁት የምበላው ምግብ አለኝ አላቸው ደቀ መዛሙርቱም ሰው ምግብ አምጥቶለት ይሆን እንዴ ተባባሉ ኢየሱስም እንደዚህ አላቸው የኔ ምግብ የላከኝን ፍቃድ ማድረግና ስራውን መፈጸም ነው እናንተ ከአራት ወር በኋላ መከር ይደርሳል ትሉ የለምን እነሆ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ አጫጁ አሁንም ቢሆን እንኳን ደሞዙን እየተቀበለ ነው ለዘላለም ህይወት ይሆን ዘንድ አዝመራውን ይሰበስባል ይህም ዘሪውና አጫጁ በጋራ ደስ እንዲላቸው ነው ስለዚህ አንዱ ይዘራል ሌላውም ያጭዳል የተባለው ምሳሌ እውነት ነው ያልደከማችሁበትን እንድታጭዱ ላኳችሁ አድካሚውን ስራ ሌሎች ሰሩ እናንተም የድካማቸውን ፍሬ ሰበሰባችሁ ሴትዮዋ ያደረኩትን ሁሉ ነገረኝ ብላ ስለመሰከረች ከዚያች ከተማ ብዙ ሳምራውያን በርሱ አመኑ አሜን እኔ መለውን ከኔ ጋር ብሉ እግዚአብሔር ሆይ አመሰግናለሁ ቃልህን
እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን አሁን ያነበብኩላችሁ የእግዚአብሔር ቃል ክፍል የዮሐንስ ወንጌል መጽሐፍ ምዕራፍ 4 ነው ከመጽሐፍ ቅዱሳችን ክፍል ውስጥ እጅግ ታዋቂ ከሆኑ የመጽሐፍ ቅዱሳችን ክፍል ውስጥ አንደኛው የዮሐንስ ወንጌል መጽሐፍ ምዕራፍ 4 ነው እንኳን አይደለም የሚያምኑ ሰዎች ቀርተው የማያምኑ ሰዎች እንኳን በሚገርም ሁኔታ የሚያውቁት ልብን የሚነካ ድንቅ ቃል ነው የዮሐንስ ወንጌል መጽሐፍ ምዕራፍ 4 በዚህ ቦታ የምንመለከታቸው በጣም ሰፊ ሐሳቦች ናቸው በተለይም ደግሞ በጥልቀት ከመናያቸው ሐሳቦች መካከል 42 ቁጥሮች በጣም ድንቅ መለኮታዊ ምስጢሮችን የያዘ በጣም ጥልቅ ምራፍ ነው ከሌሎቹ ምራፍ ከምራፍ 1 ቀጥሎ ምራፍ 2 እና ምራፍ 4 በጣም ብዙ ጥልቅ ሐሳቦችን ከያዙ ምራፎች መካከል አንደኛው ምራፍ 4 ነው በዚህ ቦታ ወንጌላዊ ዮሐንስ የሚነግረን አስደናቂ ነገር ምንድነው ብላችሁ ከጠየቃችሁ መጥምቁ ዮሐንስንና ኢየሱስን በተመለከተ መግቢያ ሐሳቦችን ይናገራል መጥምቁ ዮሐንስ እየሰበከና እያጠመቀ ወደ ነበረበት ቦታ በጣም ብዙ ቁጥር ያለው ህዝብ ይሰበሰብ ነበር ህዝቡም እንደ ነብይ ያዩት ስለነበረ ነገስታት እንኳን ያከብሩት እንደነበር የእግዚአብሔር ቃል በማቴዎስ ወንጌል መጽሐፍ ላይ ይነግረናል በሌላ ስፍራ ባንድ በኩል መጥምቁ ዮሐንስ እየሰበከና ያጠመቀ ብዙዎችን ደቀመዛሙርት ያደረገ ነበር ነገስታትም ያከብሩት ነበር በሌላ ወገን ደግሞ በሌላ በኩል ደግሞ ወደ ጌታ ወደ ኢየሱስ ክርስቶስ በጣም ብዙ ቁጥር ያለው ህዝብ መሰብሰብ ጀምሮ ነበር ይሄ ደግሞ ለፈሪሳውያን እጅግ የሚያሰጋና በልዩ ሁኔታ ትኩረት ሰጥተው እንቅስቃሴውን እንዲከታተሉ አስገድዷቸው እንደነበረ የዮሐንስ ወንጌል መጽሐፍ ምዕራፍ 4 የመጀመሪያው መግቢያ ሐሳብ ይናገራል የኢየሱስ ክርስቶስን መውጣትና መግባት በልዩ ሁኔታ ይከታተሉ ነበር ባይነ ቁራኛ ኢየሱስ በየለቱ ያደርጋቸው የነበሩ ነገሮችንም ፈሪሳውያን ይከታተሉ ነበር ምክንያቱም ጌታ ማስተማር በጀመረ ጊዜ ቋጠሮች እየተፈቱ ጥያቄዎች እየተመለሱ በሽተኞች እየተፈወሱ ድንቅና ተአምራቶች እየሆኑ ስለነበረ በዛን ዘመን መድኃኒት ፍለጋ ይንከራተት የነበረ በተስፋ መቁረጥና በግራ መጋባት ውስጥ ተጨንቆ የነበረ ህዝብ የሚያሳርፈው መስፍን ሲያገኝ እውነተኛውን ክርስቶስ መድኃኒቱን ሲያገኝ ሃይማኖቱን ሳይል ዘሩን ሳይል ብዙ ንግግሮቹንና ልምምዶቹን ሳይል ወደ ጌታ ወደ ኢየሱስ ክርስቶስ መፍለስና መምጣቱ ጋር ተያይዞ ፈሪሳውያን በጣም ተጨነቁ የኢየሱስን መውጣትና መግባት ባይነ ቁራኛ ይከታተሉ ነበር ስለዚህ ኢየሱስ ክርስቶስ አንድ ነገር ተረድቶ እንደነበር ሐዋርያው ቅዱስ ዮሐንስ በወንጌሉ መጽሐፍ ምዕራፍ 4 መግቢያ ላይ ይነግረናል ይሄም ደግሞ ምንድነው ኢየሱስ ክርስቶስ በሚያደርጋቸው በሚያከናውናቸው የማዳን ሥራዎች ላይ በሚችሉት መጠን እንቅፋትና ማሰናከያን ማኖር የፈሪሳውያንን ሐሳብ እንደሆነ ጌታ ተረድቶ ነበር ስለዚህ ጌታ ኢየሱስ ክርስቶስ ከይሁዳ ወደ ገሊላ ለመሄድ ወሰነ ወይም ደግሞ መረጠ እና ከይሁዳ ወደ ገሊላ እንዲሄድ ለዚህ ውሳኔ ለዚህ ምርጫ ምክንያት የሆነው ነገር ጌታ ኢየሱስ ያደርገው ለነበረው የማዳኑ ሥራ ፈሪሳውያን በከፍተኛ ጥላቻ ክፋትና አድማ መውጣትና መግባቱን በመከታተል በሚያደርጋቸው የማዳን ሥራዎች ላይ እንቅፋት ሊያኖሩበት ይተጉ ስለነበረ ወደ ገሊላ ለመሄድ ጌታ ኢየሱስ ክርስቶስ ሲነሳና ሲወስን የዮሐንስ ወንጌል መጽሐፍ ምዕራፍ 4 የመጀመሪያው መግቢያ ሐሳብ ይነግራቸዋል ስለዚህ ጉዳዩ እንደዚህ ነው ከይሁዳ ወደ ገሊላ ለመሄድ ያሉት ሁለት አማራጮች ናቸው አንደኛው በቤትሻን በኩል ወደ ሰማርያ ሳትገቡ በስተሰሜን በኩል አርጋችሁ ወደ ገሊላ የሚወስድ መንገድ ነው ሁለተኛው ደግሞ በሰማርያ ወደ ገሊላ የሚወስደው መንገድ ነው ስለዚህ ባጭሩ ኢየሱስ ከይሁዳ ፈሪሳውያን በሚያደርገው የማዳን ሥራ ላይ ሊያደርጉበት ያለው ማሰናከያ ስለገባው ከይሁዳ ወደ ገሊላ ለመሄድ ሲወስንና ሲያስብ ያለው መሄጃ መንገድ አማራጩ ሁለት ነው አንደኛው በቤትሻን በኩል አልፎ ወደ ገሊላ መምጣት ነው ሁለተኛው ደግሞ በሰማርያ በኩል አርጎ ወደ ገሊላ መሄድ ነው ቀላሉና ለመሄድ ምቹ የሆነው ደግሞ ከይሁዳ በሰማርያ በኩል አርጎ ወደ ገሊላ መሄድ ስለነበረ
ጌታ ኢየሱስ ክርስቶስ ምርጫው ያደረገው በቤትሻን በኩል አርጎ ወደ ገሊላ ከመሄድ ይልቅ በሰማርያ በኩል አርጎ ወደ ገሊላ መሄድን እንደሆነ የእግዚአብሔርን ቃል ስታነቡ ታገኙታላችሁ። እንግዲህ የእግዚአብሔር ቃልን ስታነቡ የዮሐንስ ወንጌል መጽሐፍ መግቢያው ላይ የቀድሞ ትርጉሞች ሲናገሩ በሰማርያ ሊያልፍ ግድ ሆነበት ይላል። ወይም ደግሞ በአዲሱ ትርጉሞች ሲናገር በሰማርያ ማለፍ ነበረበት ብሎ ይናገራል። ይሄንን ያወራው ዮሐንስን መልእክት በሰማርያ ማለፍ ነበረበት ወይም በሰማርያ ሊያልፍ ግድ ሆነበት የሚለውን ቃል ስታነቡ ኢየሱስ ከመያደርገው የማዳን ሥራው ጋር ተያይዞ ሊፈጽመው የሚገባ ነገር በሰማርያ እንደነበረ የሚያስረዳ ሐሳብ ታገኛላችሁ። በዚህ መሰረት ሲካር ወደምትባል የሰማርያ ከተማ ጌታ ኢየሱስ ከቀኑ 6 ሰዓት አካባቢ ደረሰ። የሳምራውያንን ማንነት ኢየሱስ ከይሁዳ ተነስቶ ወደ ገሊላ ለመሄድ አማራጭ አድርጎ የተጠቀመውና ለማለፍ ግድ ያለበት ቦታ በሰማርያ ነው ብለን ካልን እነዚህ ሳምራውያኖች ማንነታቸው ምንድነው? መሰረታቸው ምንድነው? አመጣጣቸው እንዴት ነው የሚለውን ነገር የዮሐንስ ወንጌልን እንደሚያጠና ሰው ማሰብና መረዳት በጣም ተገቢ ነው። እነዚህ ሳምራውያን እነማናቸው? አመጣጣቸው መሰረታቸው ምንድነው ብላችሁ ስትጠይቁ ከንጉስ ሰለሞን በኋላ የይሁዳ ምድር ለሁለት በተከፈለ ጊዜ አንደኛው የደቡቡ ማለትም የይሁዳ ተብሎ የሚጠራውና መናገሻ ከተማውን ኢየሩሳሌም ያደረገ ነበር። ለሁለት ከሰለሞን ንግስና በኋላ ለሁለት የይሁዳ ምድር ሲከፈል ሀገሪቷ ሰሜንና ደቡብ ተብላ ተከፋፍላ ነበር። ስለዚህ የደቡቡ አካባቢ የይሁዳ ተብሎ የሚጠራና መናገሻ ከተማውን በኢየሩሳሌም ያደረገ ሲሆን የሰሜኑ የላይኛው አካባቢ ደግሞ እስራኤል በመባል የሚጠራና መናገሻውን ሰማርያ ያደረገ ሀገር ሆነው ለሁለት ተከፋፈሉ። ከሰለሞን ንግስና በኋላ የይሁዳ ምድር ለሁለት ተከፍሎ እንደነበር የእግዚአብሔር ቃል ይነግረናል። ክብር ለጌታ ይሁን። አንዳንድ መጽሐፎች እንደሚናገሩት የእግዚአብሔር ቃልም በአንደኛ ነገስት መጽሐፍ ምዕራፍ 16 ቁጥር 21 ላይ እንደሚናገረው የሰማርያ ከተማ ወይም ደግሞ ሳምራውያኖች የሚለውን ሀገር የሚወክሉ ሰዎች ህዝቡና ሀገሩ የተመሰረተው አምሪ በሚባል ንጉስ አማካኝነት እንደሆነ በአንደኛ ነገስት መጽሐፍ ምዕራፍ 16 ቁጥር 21 እስከ 24 ላይ ታገኛላችሁ። ዞሮ ዞሮ ግን እነዚህ ሳምራውያንን በተመለከተ ወይም ደግሞ የሰማርያ ከተማን አደረጃጀት በተመለከተ ሁለት ሳቢዎች አሉ። አንደኛው ሰሜንና ደቡብ ይሁዳና እስራኤል ተብለው ከተከፋፈሉ በኋላ መናገሻ ከተማቸው በኢየሩሳሌምና በሰማርያ ከሆነ በኋላ የሰሜኑ ክፍል ማለትም የእስራኤል ክፍል መናገሻው ሰማርያ የሆነው ክፍል በአሶራውያን ተሸነፈ። ከዛም ህዝቡ በምርኮ ተወሰደ። አንደኛው ሐሳብ ይሄ ነው። ከምርኮ የተረፉት ጥቂት ሰዎች በሰማርያ ኖረው በሂደት ሳምራውያን ተብለው ተጠሩ የሚል እሳቤ ያላቸው ሰዎች አሉ። ሁለተኛው ክፍል ደግሞ ይሄ የሰሜኑ ክፍል በአሶራውያን ተሸንፎ ህዝቡ ሁሉ ወደ ምርኮ ከተወሰደ በኋላ ከባቢሎንና ከአካባቢዋ ሰዎችን በማምጣት በሰማርያ ከተማ እንዲሰፍሩ እንደተደረገ የእግዚአብሔር ቃል ይነግረናል። በተለይም ይሄንን ቃል ብታነቡት በጣም ደስ ይለኛል። በሁለተኛ ነገስት መጽሐፍ ምዕራፍ 17 ቁጥር 24 የአሶር ንጉስ ህዝቡን ከባቢሎን ከኩታ ከአዋና ከሃማት ከሴፍሮውያንም ከከተሞች አምጥቶ በእስራኤላውያን ቦታ እንዲገቡ በሰማርያ ከተሞች አሰፈራቸው። ስለዚህ አንደኛው እሳቤ የአሶር ንጉስ የተለያዩ ህዝቦችን ከባቢሎን እና ከአካባቢው አምጥቶ በሰማርያ ከተማ እንዳሰፈራቸው የእግዚአብሔር ቃል በሁለተኛ ነገስት መጽሐፍ ምዕራፍ 17 አካባቢ ይነግራቸዋል። ነገር ግን እነዚህ ሰዎች አጥብቀው ይሄንን ታሪክ ይቃወማሉ። በጣም አጥብቀው ይሄንን ታሪክ ይቃወማሉ። በአብዛኛው ተቀባይነት ያለው እነዚህ ሳምራውያን የተባሉት ሰዎች በአብዛኛው ተቀባይነት ያለው እስራኤላዊ ዘር እንደሆኑ ነው። የአባቶቻቸውን እምነት እንደያዙ ነው። የቃል ኪዳኑ ወራሾች እንደሆኑ ነው። የሙሴን መጽሐፍት እንደሚቀበሉ ነው። በአብዛኛው ተቀባይነት ያለው ሐሳብ ከባቢሎንና ከአካባቢው መጥተው የሰፈሩ ሰዎች ሳይሆኑ
كإسرائيلاويان زر اندهونو يكال كيدانو تكافيوش اندهونو يموسين مزعافت اندميك أبلو يأباتو تشاچون امنت اندهيازو يميامنونا أتبكاو يميك كراكرو هنن حساب امميك أبلو ناچو هولة تنياون سلزي كسلمون نكسنا بوهلا يهيودا مدر لولة سيكفل سمينينا دبوب تبلو تكفل يسمينو بكل بين بسمين بكل يالو يسرائيل ويم يسماريا هاجر باسوراويان استدادرو منغستو فرسو اندنبرنا بنسو مركوست وركاو نبر سلازي حزبو بمركو توسدو نبر انداترسو حزبو بمركو توسدو نبر سلازي انداند مصافوچم انداند استماريوچم يناغروت ك كبابيلوننا كاكبابي سو امتتو زاز كمطوال انديوم دغمو كمركو ترفو زاينورو ينبرو سوچم يولدو يبزو يتنكرو يسرو سامراويان بمبال يتتقروا እንደሚኖሩ የእግዚአብሔር ቃልን ስታነቡ ታገኛላችሁ ነዚ ሳምራውያን የሚባሉ ሰዎች አሁን ኢየሱስ ክርስቶስ ከይሁዳ ወደ ገሊላ በሰማርያ በኩል አርጎ አለፈ ጉዳዩ ደግሞ በዚ በሰማርያ ሁለት ቀን ኢየሱስ በእንግድነት ተቀምጦ በጣም አስገራሚ ነገሮች ስለሆነ የእግዚአብሔርን ቃል እንደዚህ በደንብ አርገን እናያለን እነዚ ሳምራውያን የሚባሉ ሰዎች እንግዲህ ነግራቸዋለሁ የእስራኤል ዘር እንደሆኑ እንደዚሁም ደግሞ ያባቶቻቸውን እምነት እንደያዙ አምስቱን የሙሴ መጽሐፍት እንደሚቀበሉና የቃል ኪዳኑ ተካፋዮች እንደሆኑ ይታመናል at the same time የሚቀበሉት የሙሴ ህግ ደግሞ በተወሰነ መልኩ ልዩነት እንዳለው ይነገራል እሱ ብቻ ሳይሆን ያምልኮ ስፍራቸው ደግሞ በገሪዛን ተራራ ነው ምክንያቱም እግዚአብሔር አምላክ በዘዳግም መጽሐፍ ምዕራፍ 27 ቁጥር 12 ላይ እንደሚናገረው እግዚአብሔር የገባው የተስፋ ቃል ነበር حزب ليبارك سيفلك اسرائيل ليبارك سيفلك بغريزان ترارا لا انديوتو يبركه ترارا تبلو يتتكسو يا سفرا سلنبره اغزابر اسرائيلن يباركو بغريزان ترارا سلنبره ياملكو سفراچو سبيسيفيكلي بغريزان ترارا لا اندهونه اغزابر قال ينغرنال سلازي بتوسنه ملكو يميقبلواچو يموسى مصحفت ليونت اندالاچو سلمينغرنا ياملكو سفراچو بغريزان ترارا لا سلهونه በአይሁዳውያኖች ዘንድ እንደ መናፍቃንና የስተት ትምህርት አራማጆች እንደሆኑ ተደርጎ ይቆጠራል ከዚህ የተነሳ ደግሞ ይንቋቸው ነበር እንደዚሁም ደግሞ ከፍተኛ የሆነ ጥላቻና መገፋፋት በመካከላቸው እንደነበረ ትመለከታላችሁ መናናቅና መወቃቀስ በሁለቱ ህዝቦች መካከል ነበር ምክንያቱም አይሁዳውያን የሆኑ ሰዎች እነዚህ ሳምራውያን የተባሉትን ሰዎች ሲመለከቷቸው ያምልኮ ስፍራቸው ስፔሲፊክሊ በገሪዛን ተራራ ነው at the same time ደግሞ አምስቱ የሚቀበሏቸው የሙሴ መጽሐፍት ደግሞ በተወሰነ መልኩ ልዩነት አላቸው የሚል ሐሳብ ያለ እንደዚሁም ደግሞ በይሁዳ አካባቢ ያሉት በታችኛው ክፍል ያሉት ደግሞ እንደነገርኳችሁ አሶራውያን የኢየሩሳሌምን መንግስት ተቆጣጥሮ ህዝቡን በመርኮ ከወሰደ በኋላ ያመጣቸው እነዚህ ከባቢሎንና ከአካባቢ የመጡ የቃል ኪዳኑ ተካፋዮች ያልሆኑ አድርገው ከፍተኛ የሆነ ማህበረሰባዊ ልዩነት መናናቅና መወቃቀስ በሁለቱ ህዝቦች መካከል ወይም በሁለቱ ሀገር መካከል ነበር የእግዚአብሔር ቃል ይሄን ነገር ይነግረናል የእግዚአብሔር ቃል ወደ አዲስ ኪዳን መጣችሁ ስታነቡ ደግሞ እነዚህ የሳምራውያን የሆኑ ሰዎች ኢየሱስ ወደ መንደራቸው ወደ ከተማቸው እንዳይገባ ከልክለውት እንደነበረ የእግዚአብሔርን ቃል ስታነቡ ታገኛላችሁ ከዚህ የተነሳ ደግሞ ያዕቆብና ዮሐንስ እሳጥራና የከተማው ነዋሪዎች ሁሉ ይቃጠሉ ብለው ሲጸልዩ ድረስ ደርሰው እንደነበረ ኢየሱስም ገስጿቸው እንደነበረ የእግዚአብሔር ቃል ይናገራል የሳምራውያን ሰዎች በክፉም በደጉም በመጽሐፍ ቅዱስ ውስጥ የተጠቀሱ ሰዎች ናቸው ለምሳሌ በደግ ከተጠቀሱበት ነገር አንዱ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበሬዎች እጅ ወደቀ አይደል ይላል ከዛ በመውጥና በህይወት መካከል ይላል እግዚአብሔር ቃል ሲናገር ስለዚህ በክፉም ተጠቅሰዋል በደግም የተጠቀሱ ሰዎች ናቸው በይሁዳና በእስራኤል መካከል ልዩነት የነበረባቸው እንደ መናፍቃን ይቆጠሩ የነበሩ በታችኛው ወጋጥባቂ በሆኑት በጣም የእግዚአብሔርን የኦሪት መጽሐፎችን በዋንኛነት አጥብቀው በሚይዙ በፈሪሳውያን ዘንድ እንደ መናፍቃን እንደ ስተት ትምርት አራማጆች ተደርገው ይቆጠሩ የነበሩ ሰዎች ናቸው ስለዚህ በሁለቱ ህዝብ መካከል ከፍተኛ የሆነ መናናቅ መገፋፋት መጠላላት ነበር ወንድማማች ህዝብ ናቸው አንድ ናቸው ነገር ግን ከጊዜ በኋላ በገባ ብዙ ልዩነቶችና አንዳንድ ጉዳዮች የተነሳ ከፍተኛ የሆነ መናናቅ በመካከላቸው እንደነበር የእግዚአብሔርን ቃል ስታጠኑ ታገኛላችሁ
هاوري قدوس يوانس بسي بوتا سيناكر بساماريا يالفزند قدونا بات بلو بك ارمو ترقوم سيناكر باهونو دقمو بساماريا مالف نبرة بات بلو يلال لما دينو بساماريا مالف نبرة بات عندما تاكوت يسوس ينبيات تنبيتو لوف فز آمينو يسوس بمدر لاي سيم ملالس بنبيات تنقرو تنبيتو اتشل هلو يفتس من دنبر اندي تبلون ده تتعافة اندي تبلون ده تتعافة تبلو اكزابر قال اندمينناكر ساماريا وين بتملكته بميكر ما تشونيتا صوستو تعالى لك نبياتوش تنبيت تناغروان سلن نزي سووش تنبيت كتناغرو نبياتوش مكاكل عندنياو إسايياسنو ولتنياو إرمياسنو صوستنياو هزكيدو إيسوس كيهودا وده قليلا سيهد بساماريا ليالف قدوه نبت مالف نبربت تبلو يتك أمت أو كيتاك ميادرقو يمادان سراغار بتهيز بزا بساماريا ليادرقو لفتسمو يميقبا أكال ملبس ينبر بتنبيت نبر بما يتنقره بإسايياس يتنقره بما يتنقره بإرمياس بهزكيل يتنقره تنبيتوش نبر لما السالي بإسايياس كتنقره تنبيتوش مكاكل كدمن أستوسو بأسورا ويان تشنفو هزبو ممركو توس دون دنبر تلسي إسايياس تنبيت سيناقر من دنو ميلو إسرائيل ويان بزاكن بزاكن يتنبيتو فزامي سيهون كمالاو عالم دمي سبسبو كاراتو مكتاك عمتو بحان دنت عبرون دمينورو يتنقر تنبيت نبر بإرمياس مزعف لاي تقمو ستملكتو بتقام مياس دنك عجون قال ستملكتو اند زيلال يهودانا يروساليم عندي هون عالو يميل تنبيت إرمياس تنقرو نبر لمسالي هزكيل كتنقر عجو نقر مكاكل كان قديبو على هولت تزباي هونو من قصد عجو لولت اي كفلم يميل تنبيت تنقرو نبر سلازي جيتا يسوس كيهودا وده قليلا سيهد بساماريا بكل يالف قدو نبت يميلو اسقدمو إسايياس إرمياس النهزكيل يتنقرو تنبيت يفت سمزند النزين ولت هزبوش عند ليادرقي قباونا يميش السوس لنبر ولت منقست عند النهون بولت واندما ماش مكاكل ينبرو تأب يتلقر قدا عندي فرس النزي سووش مكاكل يهال موك عقسنا مناناك بتكلالا عندي وقت جيتا قالبت الزكاه ما جبتو كم يسراو يا مادان سراغار بتاز at the same time تعرف يمياسفطمو يتنبيت قال نبرو جيتا اكل يميالبسو يتنبيت قال نبرو لمثال ارمياس يتناغرو انملكت ارمياس مصعب مراف 3 قطر 18 انانته يندس يلال بزيان زمن يهودا بيتنا اسرائيل بيت باندنت هونو كسمن مدر لاباتوچاچو رست ادرگي ودا ستواچو مدر يمطالو ይሄን ተናገረው ማን ነው ኤርሚያስ በዛ ዘመን መሲሁ በሚመጣበት ዘመን ክርስቶስ በመድር ላይ በሚመጣበት ዘመን እንደ ተለያዩ አይቀሩም መቼ ነው እነዚህ አንድ የሚሆኑት እንደዚህ ይላል የይሁዳ ቤትና የእስራኤል ቤት በአንድነት ሆነው ከሰሜን ምድር ለአባቶቻቸው ርስት አድርገው ወደ ሰጣቸው ምድር ይመጣሉ አንድ ይሆናሉ የተባለ ትንቢት አለ እሱ ብቻ አይደለም በሕዝቅኤል መጽሐፍ ምዕራፍ 37 ላይ مراف صلاة سبا قطرة سرامست يكزي عبر قال اندي سيد ودنه مطا هنه ملو هزكيل لو يسول جوي عند بطر وسط يهودان يتباباري وچو يسرائيل ويان بلز آفبت كزيام ليلة بطر وسط يفرهم يوسف ان يتباباري وچو يسرائيل بيت هلو بلز آفبت اند عند بطر يهونو زند بجلائي اقاق ميازا چو عند يو بطر امان يهودا بيتن عند يو بطر امان يسرائيل بيتن النزين سمز عفو باتشونا اند عند بطري هنا ساري تقورتوال يسوس يمت عقل اند عند بطري هنا ايه تنبيتنا وداج اند عند بطري هنا اللو بلا عقاق مياسا جو يا عقر اللي جوش يس من مالت اند هنا اتنقرن من بلو بيت اي سيت ايكو اندي بلا جو جيت هاك زيابر اند زيلال بإفريم اجالون يوسف بطرنا يتبابر اجون يسرائيل يهان النقر بطر وسدال كيودا بطر قار عقاق مي عند وقت بطر ادرغاچو አለ እነርሱም በእጅ አንድ በትር ይሆናሉ የጻፍከባቸው በትሮችን ከፊት ለፊታቸው ያስ እንዲህ በላቸው ጌታ እግዚአብሔር እንደዚህ ይላል እስራኤላውያንን ከሄዱባቸው ከአሕዛብ መካከል አመጣቸዋለሁ ከየስፍራው ሰብስቤ ወደ ገዛ ምድራቸው መልሳቸዋለሁ በምድሪቱ በእስራኤል ተራሮች ላይ እንደ አንድ ህዝብ አደርጋቸዋለሁ በሁሉም ላይ እንደ ንጉስ ይነግሳል ከእንግዲህ ሁለት ህዝብ አይሆኑም መንግስታቸውም ከሁለት አይከፈልም ምን አይልም
أي كفل سلازي يتنقر تنبيت نبر بما بإسايس بما بيرمياس بما بهزكيل يتنقر تنبيت نبر إن تنبيت أقل لما لبس جيتا يسوس كريستوس بسماريا ليالف قد ونبت مالف نبربت كمي سراو يمادان سراغر بتهز يسوس يمي فتصبو يتنبيت قال نبرو يتلي أيوتن هزبوج ولتي أونوتن أندلي أرقاتشو من قستاتشو أندلي أرق اوكي يسوس لمن متى يتلون قرقد أفرسو أندلي أرق متى أندلي أرق متى يتعيب بارك السي بدم آمين بلو أندلي أرق متى قريبا تامي قرماتشو نقل نقراتشو ديكا مزامرتو مقبل مجزات كهيدو بسي ملسو مجب اندي بلا بطايا قوت كيزي يعني مجب يلاكين الفقاد ما ادرقنو سراعون مفز امنو علاجو سلسي النسوس كميمات ادرس يأباتو فقاد من دنو يأباتو فقاد يا اسرائيل النا يا يهودا هزب عندن يهونو يطل كرقد عندي فرس يسوس يتلاكبت وانين يهونا مسارتا يقود اهم اوني نقر قواتشو يهيوان نسو انجيل مز امراف عراتن يمقبه حسابه لمن دينو يسوس بسماريا لعرف قد يالبت بسماريا بكل علفة قدو نبت منام بجة متلو سواج كاللاتشو قد هايو إهينو ميالف بيت مسارت هايو يجبتو حساب إهينو أوكي أهو مزعفو لي جمر مرافو لي جمر كازي قتلو متملكتو تنقر من دينو بزي هي يزي يونجل كفر سي جمر اندزيلا يسوس بسماريا مالف نبر بيت بلو يلنا دكموت سلا نبرة بعند يوهو قرقوات عطاقب تكمت إلان عندي سامرايت سيت وحالة مقنات مهتاة جلا يسوس بوحات اجين عالاتنا ويهيتو بزي تجمرا اهون هينو يسوس بساماريا مالفنا بربت بساماريا يالف سلنا بره دكموت سلنا بره يوحا قرقوانا تقب تقمتا جيتا تقمتو سالة عندي سامرايت سيت وحالة تقدا ولا زامتا جي سيت مهتا جيتا اندزي عالات وحات اجين عالات اهون وحات اجين درس بچا يزولي كزاواريا لون نگا قرال وهذا الشيء بميلات نجكر discussion تجمر discussion تجمر كتاب بارك بس يبدأ آمين بلو أوكي يسوس وده بعد ما درب مهيت مالت موري سماريا عندنا نكر قاچو غنا أركوال تفسر غنا عندنا توال تفسر بنزي مكاكل سفيه هنا ما براي ليونة ثالة من ناناك الله መካሰሳል ብዙ የሚያጥላሉአቸው ነገሮች አሉ። አንዱ ሌላኛውን ይንቃል። ስለዚህ ኢየሱስ ከይሁዳ እንደሚመጣ ሰው በዚያ ሲያልፍ ወደ ባዕድ ምድር ነው ይሄዳል። ወደ ማይቀበሉት ምድር ነው ይሄዳል። ኦኬ እዛ ቁጭ አለ። ልክ ኢየሱስ ወደ ባዕድ ምድር ወይም ወደ ሰማርያ እንደሄደ እና ወደ ውሃ ጉድጓድ አጠገብ እንደደረሰና እንደተቀመጠ ውሃ ጠጪኝ ብሎ እንደጠየቃት ልክ እንደዚሁ አይነት አጠያየቅ በኦሪት መጽሐፎች ውስጥ ተመለከታላችሁ። ይሄን አጠያየቅ በኦሪት መጽሐፎች ውስጥ በደንብ አርጋችሁ ታያላችሁ። አንደኛው አብርሃም ለልጁ ለይስሐቅ ሚስት እንዲፈልግለት ባሪያውን አደራ ብሎ እንዳለው የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 24 ላይ ስታነቡ ታገኛላችሁ። የአብርሃም ባሪያ የተቀበለውን አደራ ተቀብሎ ወርቅና የተለያዩ ነገሮችን ይዞ ወደ ባዕድ ምድር ሄደ፣ ወደ ሜሶፖታሚያ ሄደ። ልክ ኢየሱስ ወደ ባዕድ ምድር ወደ ሰማርያ እንደሄደ የአብርሃም ሎሌ ለይስሐቅ ሚስት ለማምጣት ወደ ባዕድ ምድር ወደ ሜሶፖታሚያ ሄደ። ሲሄድ ይላል እግዚአብሔር ቃል ሲናገር አንድ የውሃ ጉድጓድ አጠገብ ደረሰ። ቆሞ በነበረ ጊዜ እዛ የውሃ ጉድጓድ አጠገብ ቆሞ በነበረ ጊዜ አንድ ጸሎት ጸለየ። ውሃ ጠጭኝ የምላት ለእኔም ለግመሎቼም ውሃ የምታጠጣው እሷ ልጄ ይስሐቅ ሚስት ትሁን ብሎ ጸለየ። አሁን ተመልከቱ፣ የይስሐቅ ሚስት ርብቃ የተገኘችው የውሃ ጉድጓድ አጠገብ ነው። አንደኛ። ሁለተኛ፣ ያዕቆብ ከወንድሙ ሸሽቶ ወደ ምስራቅ ምድር ወደ ካራን ወደ ባዕድ ምድር በኮበለለ ጊዜ ሚስቱ ራሄልን ያገኛት በውሃ ጉድጓድ አጠገብ ነው። ያዕቆብና የራሄል ትውውቅ
ወደ ትዳር ያመራው የውሃ ጉድጓድ ጋር ተገናኝተው ነው። ሶስተኛ አሁን በደም ስሙ ያብርሃም ሎሌ ለአብርሃም ልጅ ለይስሐቅ ሚስት ለማምጣት ወደ ባዕድ ምድር ሄዶ ርብቃን አገኛት የውሃ ጉድጓዱ አጠገብ ነው። የጠየቃት ደግሞ አንድ ነው። ጸሎቱን እንዳትረሱ 24ኛው ምዕራፍ 12ኛው ቁጥር ላይ ውሃ ጠጪኝ ብዬ መላት። ኢየሱስ ሳምራይቷን ሴት ያናገረበት ያው አይነት አቀራረብ ኦልድ ቴስታመንት ላይ ነበር። ውሃ ጠጪኝ መላት እምታጠጣኝ። ኦኬ፣ ሁለተኛው ያዕቆብ ነው። ያዕቆብ እንደምታውቁት ከአባቱ ቤት ወደ ካራን እንደሄደ ከቤተል ወደ ካራን እንደኮበለለ ወደ ባዕድ ምድር እንደሄደ ሸሽቶ እንደሄደ ፈርቶ እንደሄደ ኤሳው እንዳይገለው አምልጦ እንደሄደ ሲሄድ ደግሞ ለመጀመሪያ ጊዜ ያጎቱን ልጅ ራሄልን የውሃ ጉድጓድ ጋር እንዳገኛት እንደውም ውሃ ካጠጣላት በኋላ ሁሉ ስቅስቅ ብሎ አለቀሰ ሄደ። እዛ የውሃ ጉድጓድ ጋር የተጀመረ ትውውቅ ትዳር ሆነ። ሶስተኛው ሙሴ ባጠፋው ጥፋት ፈርዖን ሰምቶ እየፈለገው እንደሆነ ሲገባው ወደ ባዕድ ምድር ወደ ምድያማውያን ሸሸ ይላል በዘጸአት መጽሐፍ ምዕራፍ 2 ላይ ሸሸ። ከዛስ የውሃ ጉድጓድ አጠገብ ሳለ ይላል ጺጳራ ምትባለዋል ሚስቱን አገኛት የውሃ ጉድጓድ ጋር አገኛት። ሙሴ ሚስቱን ያገኘው የውሃ ጉድጓድ ጋር፣ ያዕቆብ ሚስቱን ያገኘው የውሃ ጉድጓድ ጋር፣ ርብቃም የተገኘችው የውሃ ጉድጓድ ጋር። ወዳጆቼ በለም ስሙኝ፣ በኦሪት መጽሐፍ በኦሪት መጽሐፍ ውሃ አጠጪኝ ማለት የትዳር ጥያቄ ነው። ውሃ አጣጭ ይለዋል አበሻ። ውሃ አጠጪኝ ማለት የትዳር ጥያቄ ነው። ውሃውን ቀርቶ መስጠት ጥያቄውን መቀበል ነው። አልሰማ? የርብቃ ለአብርሃም ሎሌ በደም ስማ፣ ለአብርሃም ሎሌ ውሃ አጠጪኝ ብዬ ስላት ለእኔና ለግመሎቼ የምታጠጣት በቀጥታ ወደ ቤት ገባች አይደል የሚለው። ከዛው አላንገራገሩ ውሃ መልሰ መስጠት ጥያቄው መቀበል። ውሃ ጠጭኝ የትዳር ጥያቄ ነው። ውሃ መስጠት ጥያቄውን ተቀብያለሁ። ራሷ ራሄልም እንዲህ ያደረገችው እሱ ብቻ አይደለም፣ የሙሴ ሚስትም ሲፓራም እንዲህ ያደረገችው። ስለዚህ እንደዚህ ነው ጉዳዩ። በኦሪት መጽሐፍ ወይም ደግሞ በአይሁዶች ካልቸር ወንድና ሴት በውሃ ጉድጓድ አጠገብ የሚያደርጉት ንግግር የሚቋጨው በትዳር ነው። ውሃ ጉድጓድ ጋር ቁጭ ብለው አወሩ ማለት ይጋባሉ። ጌታ ኢየሱስ የውሃ ጉድጓድ ጋር ቁጭ አለና ሳምራይቷ ሴት ውሃ ልቀዳ መጣች። ስትመጣ ይህን ካልቸር በደንብ ታውቀዋለች። አንቺ ሴት አላት ውሃ አጠጪኝ ብሎ ሲላት ግርም አይላትም፣ ድንቅን ያላት አንተ አለችው አይሁዳዊ የሆነ ሳለ ሳምራይ ከመሆን ከኔ እንዴት ውሃ ጠጪኝ ትላለ? አስታወሰችው ማህበራዊ ዲፈረንሳቸውን፣ መናናቃቸውን፣ መጠላላታቸውን። አይጋቡም እነዚህ ሰዎች። ከኔ ጋር ናችሁ አላችሁ? በጣም የምትወዱትን ሚስጥር ነው ዛሬ የምነግራችሁ። ልክ እንደዚህ ነው። ልክ እንደ አብርሃም ሎሌ፣ ልክ እንደ ያዕቆብ፣ ልክ እንደ ሙሴ ኢየሱስም ወደ ባዕድ ምድር ሄደ። ሙሴ ወደ ባህር ምድር ሄደ። ኢየሱስም ወደ ባህር ምድር ሄደ። ወደ ሳምራያኖች ልዩነት ወዳላቸው ሰዎች ሄደ። የውሃ ጉድጓድ ጋር ተቀመጠ። እነሱም ተቀምጠው ነበር። ውሃ ጠጪኝ አላት። ኢየሱስም ውሃ ጠጪኝ አለ። ይህን ነገር ትመለከታለህ። በጣም የሚገርማችሁን ነገር ልንገራችሁ። ሌላውን ነገር ልንገራችሁ። ለምሳሌ ርብቃን የአብርሃም ሎሌ እንዳገኛት ውሃ ካጠጣች በኋላ እሮጣ ሄዳ ወደ መንደር ገባች ይላል። ወደ መንደር ከገባች በኋላ ያየችውና የሰማችውን ለቤተሰቦቿ ነገረች። ከዛስ የአብርሃም ሎሌ በእንግድነት እንዲገባ ተደረገ። እንደዚሁ ነው ራሄልም እንደዚሁ ነው ያደረገችው። ያየችውና የሰማችው ለመንገድ ወደ መንደሯ ገባች፣ ነገረች። ልክ እንደዚሁ ያዕቆብ በእንግድነት ተቀበለው። ላባ በጋረድለት፣ ጥብስ አረስቶ ዲቢቶ ምናምን ቀረበለት፣ በላ። ሙሴም እንደዚህ ነው። ልጅቷ ካገኛት በኋላ ወደ ሄዳ ነገረች። እችም ሳምራይቷ ሴት ያደረገችው ይሄንን ነው። ከኢየሱስ ጋር ካወራች በኋላ ሮጣ ወደ መንደር ገባች። ገባችና ያየችውና የሰማችውን ጉዴን የነገረኝን ሁሉ ንገራቸው አለቻቸው። የዚህ ጊዜ ልክ ለአብርሃም ሎሌ ለእንግድነት እንደተከፈተለት፣ ልክ ለያዕቆብ እንግድነት በር እንደተከፈተለት፣ ልክ ለሙሴ በራቸውን እንደከፈቱ በዚህ ሴት አማካኝነት ኢየሱስ ሁለት ቀን በእንግድነት ሰማርያ ገባ።
አሁን ኢየሱስ ሁለት ቀን ወደ ሰማርያ የከፋው የጥል ግርግዳ ሊያፈርስ ነው ሁለት የተጣላ የተጣሉ ወንድማማቾችን ሊያስታርቅ ነው ማታካቻታ ወይ አልሰማኝም ያልኩት ገባ አሁን የመጣው ጊዜያዊ ፍቅር ይዞ አይደለም የመጣው ዘላለማዊ ፍቅር ነው ይዞላቸው የመጣው እስቲ በደም ባርካቸው አሜን ባሉ አስገባቸው ይችን ሴት ፈልጓታል የኢሳይያስ ትንቢት እንዲፈጸም ፈልጓታል የኤርሚያስ ትንቢት እንዲፈጸም ፈልጓታል የሕዝቅኤል ትንቢት እንዲፈጸም በር ከፋች ነው ሃሌሉያ አሜን ነው ሁለት ነገር ስሙ ታዲያ ሐዋርያ ቅዱስ ዮሐንስ ይሄንን ታሪክ በዚህ መልኩ በዮሐንስ ወንጌል ውስጥ ማስቀመጥ ምን አስፈልገው ጉዳዩ በአይሁዳውያን በኦሪት መጽሐፍ አንድ ወንድ አንዲት ሴት በውሃ ጉድጓድ አጠገብ ውሃ ጠጪ ካላት የትዳር ጥያቄ ከሆነ ውሃ ቀርቶ መስጠት እሱ ደግሞ ጥያቄውን የመቀበል ምልክት ከሆነ ሁለት ወንድ አንድ ወንድና አንድ ሴት በውሃ ጉድጓድ አጠገብ ተነጋግረው መጨረሻው በትዳር ከሆነ የሚደመደመው ሐዋርያ ቅዱስ ዮሐንስ ይሄን ጉዳይ በዮሐንስ ወንጌል ምዕራፍ 4 ላይ ማስቀመጥ ለምን ፈለገ ሳብራይቶ ሴት ያላቸው ማህበራዊ ልዩነት ካሳየች በኋላ በዚህ ቦታ ልክ እንደ ብሉይ ኪዳኑ ውሃውን የምትሰጠው ሴትዮዋ ሳትሆን ውሃውን የሚሰጠው ኢየሱስ ነበር እኔ ሳምራዊ ሆኜ ሳለ አይሁዳዊ ከመጣን ካንተ ብላ ስትለው ከዚህ ኮንቨርሴሽን በኋላ ኢየሱስ ከውሃ ጠያቂነት ወደ ውሃ ጋባዥነት ተቀየረ ደሞ ሰማይ ንገር በአይሁድ ባህል ውሃውን የሰጠ ማረፊያም ይሰጣል ውሃውን የሰጠ ማረፊያም ይሰጣል ውሃ መስጠት ብቻ ሳይሆን ወስዶም ያሳርፋል ስለዚህ ኢየሱስ ህይወት ብቻ ሳይሆን የሚሰጣቸው ከነበረባቸው መከራ ሊያሳርፋቸው ከጠያቂነት ወደ ጋባዥነት ተቀየረ የምድሩን ውሃ የጠየቃት መስሏታል እጅቱ ውሃ አይደለም የጠየቃት የህይወት ውሃ ሊሰጣት እሷ ጋር እንደሌለ እንዲገባ ስለፈለገ እሷም እንደዚህ አለችው ዳግመኛ እንዳልጠማ ወደዚህ ቦታም እንዳልመጣ እባክህ ይሄን ውሃ ስጠኝ አለችው ቅድም ተጠያቂ የነበረችው አሁን ጠያቂ ሆነች አሁን ጠያቂ ሆነች ቅድም ተጠያቂ ነበረች አሁን ነገር ተቀየረ አሁን ጠያቂ መማጸን ጀመረች ድጋሚ ወደዚህ እንዳልመጣ ዳግመኛ እንዳልጠማ ስጠኝ እባክህን ልጠጣው አለችው ድንቅ ሴት ነች እሺ ሴት ድንቅ ሴት ነች በዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 15 ላይ የምትመለከቱት ይሄን ነው ከእንግዲህ ወዲህ ውሃ እንዳይጠማኝ ዳግመዋታል እቺ ሴት ህይወት ሰልችቷታል ህይወት ድጋሚ እንዳይጠማኝ ከእንግዲህ ውሃ እንዳይጠማኝ ወደዚህ ለመቅዳት እንዳልመጣ ደስ ይያለኝ አይደለም ወደዚህ የምመጣው እየሳኳር ለእያንገሸገሸኝ ነው ወደዚህ የምመጣው አንተ ዘንድ ድጋሚ የማያስመጣ የሚያረካ ውሃ ካለ አሁን አንተ አይደለም የምጠይቀው እኔ እጠይቃለሁ እባክህን ስጠኝ አለችው የግብዣው በር የሚከፈተው በዚህ በኩል ነው ዳጄ ቱዴስ ነው ኢየሱስ እዚህ ከተማ የገባው በሁለት ቀን ነው የዘመን አጠባቸውን ከላያቸው ላይ አውጥቶ የቀላቀላቸው ወይ ወደ ዋናው ነጥብ እኮ እንገባለን ወራጆች ምራፍ 4 እንዴት ጥልቅ መሰላችሁ ደሞ ፍቅር ነው በጣም ፍቅር ነው በጣም የሚገርማችሁ ነገር ልንገራችሁ ከቀኑ 6 ሰዓት ነበር ይላል እግዚአብሔር ቃል ሲናገር ኢየሱስ ሲካራ ወደምትባለው የሰማርያ መንደር ሲደርስ ልክ ከቀኑ 6 ሰዓት ነበር ዋለ መቅዳት የሚካሄደው ደግሞ ወይ በጠዋት ነው ወይ በማታ ነው ይቺ ሴት በዚህ ከቀኑ 6 ሰዓት የሄደችበት ምክንያት ሰውና እንስሳት በማይንቀሳቀስበት ሰዓት ከሰው እይታ ለመሸሽ ሊሆን ይችላል ወይንም ደግሞ አንዳንድ መጽሐፎች እንደሚናገሩት ይቺ ሴት ከቀኑ 6 ሰዓት ወደ ያዕቆብ ጉድጓድ ውሃ ለመቅዳት የሄደችበት ዋንኛው ምክንያት አይሁዳውያን ወደ ገሊላ ሲሄዱ ከሚያደርሱባት ንቀትና ማንቋሸሽ ለመትረፍ ፈልጋ ሰውና እንስሳት በማይንቀሳቀስበት ሰዓት አሳቻ ሰዓት ጠብቃ ከቀኑ 6 ሰዓት ወደዛ ሄደች ኦኬ ወራጆቼ ዮሐንስ without no reason ከቀኑ 6 ሰዓት ነበር ብሎ አልጻፈም ምክንያት ነበረው ከቀኑ 6 ሰዓት የጧቱ ጊዜ አልቆ የከሰዓት በኋላ ውሎ የሚጀምርበት ወሳኝ የለውጥ ሰዓት ነው
በዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ እንደምታነቡት ኢየሱስ በፍርድ ወንበር ላይ የተቀመጠውና የዓለም ሕዝብ ይድን ዘንድ የሞት ፍርድ የተፈረደበት ከቀኑ 6 ሰዓት ነበር። ከቀኑ 6 ሰዓት የሽግግር ሰዓት ነው። የለውጥ ሰዓት ነው። አሁን እዚህ ጋር ነው ጉዳዩ። የለውጥ ሰዓት ነው። የሽግግር ሰዓት ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 19 ቁጥር 13 እንደዚህ ይላል፣ ወዳጄ እበለኝ፣ ከቀኑ 6 ሰዓት ሲሪየስ ታይም ነው። ኢየሱስ ያደረሰው የጠዋቱ ጊዜ አብቅቶ የከሰዓቱ ውሎ ሊጀምር ወሳኙ በሆነ በለውጥ ሰዓት ከቀኑ 6 ሰዓት ሲቃራ ወደምትባለው የሰማርያ ከተማ ደረሰ። ይሄን 6 ሰዓት ደግሞ ሐዋርያው ቅዱስ ዮሐንስ ይፈልገዋል፣ መልእክቱ ውስጥ ያስቀምጣል። እንደዚህ ይላል፣ ጲላጦስም ይህን ሲሰማ ኢየሱስን ወደ ውጭ አወጣው። የድንጋይ ንጣፍ በተባለ በአረማይ ቋንቋ ገበታ ብለው በሚጠሩት ስፍራ በፍርድ ወንበር ላይ ተቀመጠ። ቀኑ የፋሲካ በዓል መዘጋጃ ጊዜውም ከቀኑ 6 ሰዓት ያህል ነበር። 6 ሰዓት ያህል ነበር። ምጽፉ ሰዎች ከቀኑ 6 ሰዓት የሽግግር ሰዓት ነው። የለውጥ ሰዓት ነው። ከቀኑ 6 ሰዓት ከጥላቻና ከጥርጣሬ ወደ ፍቅርና ወደ ወንድማማችነት በአይሁዳውያን እና በሰማራውያን መካከል ያለውን ጥላቻ ከጥላቻ ወደ ፍቅር ከጥርጣሬ ወደ ወንድማማችነት ትራንዚሽናል ታይም ነው። ከቀኑ 6 ሰዓት ነው ኢየሱስ በፍርድ ወንበር የተቀመጠው። ከቀኑ 6 ሰዓት ነው ዓለም በደሙ እንዲታጠብ ፍርድ የተወሰነው፣ ፍርድ ብይን የተሰጠው ከቀኑ 6 ሰዓት ነው። ከቀኑ 6 ሰዓት በዮሐንስ ወንጌል ላይ የሽግግር ሰዓት ነው። ከምን ወደ ምን? ከጥላቻ ወደ ፍቅር፣ ከጥርጣሬ ወደ ወንድማማችነት። በዚህ አጋጣሚ ይሄን መልእክት ልንገራችሁ። አንዳንዶቻችሁ ልክ እንደዚሁ 2015ታችሁ ከቀኑ 6 ሰዓት ነው ለእናንተ። ይሄንን አሜን ብለህ በኢየሱስ ውሰድ። የሽግግር ሰዓት ነው። 2015 ከቀኑ 6 ሰዓት ነው። አሜን በል። ከጉድለት ወደ ሙላት፣ ከማጣት ወደ ማግኘት፣ ከዝቅታ ወደ ከፍታ፣ ከጨለማ ወደ ብርሃን፣ ብዙ ነገራችሁ የሚቀየርበት ዓመት ሆኖ ያልፋል። ዘራፍ የሽግግር ሰዓት ነው። የለውጥ ሰዓት ነው። የአዲስ ምዕራፍ ሰዓት ነው። ከቀኑ 6 ሰዓት አሜን ነው። ኦኬ፣ የሽግግር ሰዓት ነው ብያቸዋለሁ። ምንድነው ሽግግሩ? አንደኛው ከጥላቻ ወደ ፍቅር። ሲናናቁ የነበሩ፣ ሲጠላሉ የነበሩ፣ ሲጨቃጨቁ ሲወቃቀሱ የነበሩ አሁን ላይ ይወቃቀሱ፣ አሁን በአንድነት በጌታ ጥላ ስር ሊሰበሰቡ። ተጣልተው የነበሩ ኤርምያስ ትንቢት የተናገረላቸው ይሁዳና እስራኤል አንድ ይሆናሉ ብሎ ትንቢት የተናገረላቸው ከዚህ በኋላ ሁለት ህዝብ የተከፈለ መንግስት አይሆኑም ብሎ ሕዝቅኤል የተናገረላቸው አሁን ኢየሱስ የጥሉን ግድግዳ አፍርሶ በአንድ ጥላ ስር ሊሰበስባቸው ከተበተኑበት ሁሉ ሊያመጣቸው ከቀኑ 6 ሰዓት መጣላቸው። ወይኔ ለክ ጌታዬ ከቀኑ 6 ሰዓት ገባ እዛ ሰማርያ ከተማ። ይሄ ሽግግር ሰዓት ነው። ወይኔ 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 አሜን በላንተ። መጽሐፉን እያጠናን ነው፣ ግን እግረ መንገዴን ይህን ትንቢት እነግርሃለሁ በኢየሱስ ስም ከቀኑ 6 ሰዓት ነው። የገባው ሰው ብቻ አሜን ይበል። ይሄ አሁን ለዘላለም ህይወት እየነገርኩ ነው። አት ዘ ሴም ታይም ለዚህ ምድር በሚያስፈልግ ጉዳይ እንደዚህ ይሆናል። የሽግግር ዓመት ይሆናል። የሽግግር ዓመት ይሆናል። በቤተሰባችሁ ዘንድ ያለ ጥላቻ ወደ ፍቅር ይቀየራል። ጥርጣሬ ወደ ወንድማማችነት ይቀየራል። ጨለማ ወደ ብርሃን ይቀየራል። ማጣት ወደ ማግኘት ይቀየራል። ረገጥ አድርግና ጠላትን አናድ። አሜን በል። ዘራፍ ጌታ ብሎኛል። ለአንዳንዶቻችሁ መጥቶላችኋል። እግዚአብሔር ምስክሬ። ለአንዳንዶቻችሁ ስትፈልጉት ለነበራችሁ፣ ስትጠብቁት ለነበራችሁ ኢየሱስ መጥቶላችኋል። አሜን ይባላል። መጥቶላ አንተ ውሰድ። አሜን ይባል። እንስራ ሁሉ ይዤ መጥቼ ዛሬ ባሳያችሁ ደስ ይለኝ ነበር ተሸክሜው። የሽግግር ሰዓት ነው።
በለይ እሱ እዛ ጉርጓራ ተገብ ቁጭሯል እሱ አንሰራዋን ይዛበታለች ከሚያልቀ ወደማያልቀው ከጊዜያዊ ወደ ዘላለማዊ ከማያረካው ወደሚያረካው ይቺ ሴት ልትገባ ነው ከሚያልቀው ወደማያልቀው ይሄኛው ውሃ ከያዕቆብ ጉርጓድ ምትቀዳው ውሃ የሚያልቀ ነው አሁን ኢየሱስ እሷ እምትጋብዘው የሚያልቀው ውሃ እሱ የሚጋብዛት የማያልቀው ውሃ እሷ እምትጋብዘው የማያረካው ውሃ እሱ የሚጋብዛት የሚያረካው ውሃ ዳግመኛ የማያስጠማው ውሃ እሷ እምትጋብዘው የጊዜው ውሃ እሱ የሚጋብዛት የዘላለም ውሃ ነው የሽግግር ቻፕተር 4 የሽግግር ምዕራፍ ከጥላቻ ወደ ፍቅር ከጥርጣሬ ወደ ወንድማማችነት ይሄው እግዚአብሔር ምስክሬ ነው ካለማመን ወደ ማመን የሰማርያ ሰዎች ከዚህ በኋላ አንቺ ስለወራሽ ጉዳይ አይደለም በሱ ምናምሮን ካለማመን ወደ ማመን ወጥ ከሚያልቀው ወደ ማያልቀው ከማያረካው ወደ ሚያረካው እሷ ማዋቂ ነች ቁጥር 15 ላይ እንደዚህ አለችው ጌታው አለችው ዳግመኛ እንዳልጠማ እንዳልጠማ ወደዚህ ስፍራም ተመልሼ እንዳልመጣ እባክህን ውሃውን ካልስጠኝ አለችው የኔ ጌታ ድንጋዩን ደገፍ ብሎ የጠበቃት እንድትጋብዘው ሳይሆን እንዲጋብዛት ደግሞ ስማ ልንገር ኦሪት መጽሐፍ ላይ አሳይቻለሁ ውሃውን የሰጠ ማረፊያም ይሰጣል ሰማ ያዕቆብ ከኤሳው ሸሽቶ ከሞት አምልጦ ነው እዛ ራሔል ጋር የመጣው ማምለጫ ዋሻ ነው ሆኖት እዛ ገባ ሲገባ ይገርማል ውሃ ብቻ ማረፊያ ሁሉ ሰጡት ማረፊያ ሙሴም እንደዚህ ነው አንተ ያደከምክ ህይወት ያደከመ ኑሮ ያደከመ ኃጢያት ያደከመ መውጣት መግባት ያደከመ ና ወደ ኢየሱስ ኢየሱስ የሚሰጠው የጊዜውን አይደለም የዘላለም ነው ኢየሱስ የሚሰጠው የማያረካውን አይደለም የሚያረካውን ነው ጓደኞች የሚጋብዙ ድራፍት ጓደኞች የሚያቀጣጥሉ ለሺሻ ለጊዜው ነው ለአንድ ሰዓት ለሁለት ሰዓት ለሶስት ሰዓት ጭንቀትን ያስረሳ ይችላል ኢየሱስ ግን ለዘላለም ያሳርፋል አሜን ይባላል እስቲ በደም ፓርካ አሜን በል ሰው የሚሰጥህ የጊዜው ነው አሁን ጠጥተው አሁን ትጠማለህ አሁን በልተህ አሁን ትራባለህ አሁን እንደ ረፍት ነገር ይሰማሃል አሁን በመከራ ውስጥ ትገባለህ የእግዚአብሔር ቃል ሲናገር እንደዚህ ይላል እኔ የህይወት እንጀራ ነኝ ይማታ ካቻት የሚያልቀው ነው ቀርታ መተደ እሱ ግን የማያልቀውን ሰጣት ከዚህ ውሃ የሚጠጣ ቢኖር አላት ከውስጡ የህይወት ውሃ ምንጭ ይፍለቀለቃል ይፍለቀለቃል አገርም ይፍለቀለቃል ለዚህ ነው ብዙ ሰዎች በሙላታቸው የማይስቁትን ሳቅ በጉድለት ጎረቤት እስኪ ሰባ ወላ ምን ሰቀው ማታ ካቻት ይላባ ሰማኛ ለመሳቅ ኮሜዲያን አያስፈልገን ለመነቃቃት ሞቲቬሽናል ስፒከር አያስፈልገን የእግዚአብሔር መንፈስ በውስጣችን ሁሉ ጊዜ ይፍለቀለቃል አሜን ይባላል እስቲ በደም ፓርካ አሜን በል እቺ ሳምራይ እንዴት የተወደደች ነች እንሰራዋን ይዛል ከማያረካው ወደሚያረካው ከሚያልቀው ወደማያልቀው አከሄዷን ራሱ መገመት እኔ በጣም ለሞ ትንሽ ነው ቀረኝ አከሄዷ ራሱ ዘራፍ የሽግግር ጊዜ ነው ይገርማል በተራራ ላይ ከመስገድ በእውነትና በመንፈስ ወደ መስገድ እነዚህ ሰዎች በገሪዛ ተራራ እግዚአብሔር በረከት ቃል ኪዳን የተገባለት የተስፋ በረከት ነው የተስፋ ተራራ ነው ብለው እግዚአብሔርን ፍለጋውን ጊዜ ወደ ተራራ ይወጣሉ ከአሁን በኋላ በተራራ ላይ ከመስገድ በእውነትና በመንፈስ ወደ መስገድ እሱ ብቻ መሰለ እንዴ በጣም ይወደድኩትና በዚህ ሴት ህይወት ውስጥ የሆነው ሽግግር ምን መሰለ አብረዋት ከማይኖሩ ሰዎች ጋር እየተጋባሽ ከመኖር ከእግዚአብሔር ጋር ቃል ኪዳን አርጋ ወደ መኖር ብዙዎች ወደ ህይወቷ መጥተዋል
አፍር ሰዋት ሄደዋል አልጠቀሙአትም አንከራተዋታል ብዙ አመል ይዘውባት መጥቷል ህይወቷ ያልተረጋጋ ነበር ከዚህ በኋላ ግን ኢየሱስን ካገኘች በኋላ ከሚመጣና ከሚሄድ ሰው ጋር ቃል ኪዳን ከማረክ ሁሉ ጊዜ ወዳጇ ከሆነ ከኢየሱስ ጋር ከእግዚአብሔር ጋር ኪዳን ወደ መግባት ከሰው ጋር ከነበረ ጊዜያዊ ቃል ኪዳን ከእግዚአብሔር ጋር ወደ ሆነ ዘላለማዊ ኪዳን ከቀኑ 6 ሰዓት ያው እንግዲህ ከቀኑ 6 ሰዓት ነው የሚሆንላችሁ አሜን በል ከብዙ ሰዎች ተፋታችሁ ከእግዚአብሔር ጋር ተጣበቃላችሁ ማታ ካቻታ አንዳንድ ሰዎች ወረቀት ከገብተር እንደሚቀደድ ከመራፎቻችሁ ይቀደዳል ይወጣሉ ከህይወታችሁ እናንተ ከእግዚአብሔር ጋር ተጣበቃላችሁ የተረጋጋ ህይወት መኖር ትጀምራላችሁ መጨረሻ ላይ ያነበብነውን ቃል ካስታወሳችሁ እንደዚህ ነው የሚለው ከዚህ በኋላ አንቺ ስለምትዩ ነገር አይደለም በሱ ምናምነዋል እንደ ከተማ ነው ወዳጆች ያመኑት በእውነትና በመንፈስ ወደ ማምለክ ተሸጋገሩ እንኳንም አገኘኝ በላይ ዘመረች ይመስለኛል ዋጠጭኝ ካልክ በኦሪት መጽሐፍ የኔ ሁኚ ይያልከ እኔና አንቺ በፍቅር እንተሳሰር እንጋመድ ይያልከ ጌታ ይምጣካልና ዋጣጥኛልሽ አላት እሱ ለረጋት ፈልጎ ቆሞ እሱ ለረጋት ፈልጎ ዋጣጭኝ እሱ ለረጋት ፈልጎ ዋጣጭኝ አላት እና እሷ ደግሞ ሄማ የማይቻል ጉዳይ ነው አለች ጌታ ይማላት ዋጣጭኝ የሚልሽ ማን እንደሆነ ብታቂ ከዛም ብትጠጪ ዳግመኛ አትጠሚ ማለት ወይ እንደዚህ አይነት ውሃ አለ እንደዚህ አይነት ውሃ ካለ ማስጠኝ አለችው አሁን እሷ ጠያቂ ሆነች አሁን እሷ እንግዳ ሆነች ደቀ መዛሙርቱ በዚህ መካከል አልነበሩም ሲመጡ ሀገር ተቀያይሯል ከተማ የጠራች ፉጨት ሆነች እኮ ሴት ወዳጆቼ ያልቀጠረችው ግን የቀጠራት እማታቀው ግን የሚያቃት አልቀጠረችው ግን እሱ ቀጥሯታል ከዘላለም ዘመን በፊት በእግዚአብሔር እጅ ላይ ለሷ የተወሰነው ሰዓት ሞልቷል አጣቀውም ግን ያቃታል አራት ባሎችን አሁን ያለውም ጋንቺ ጋር አይደለም ማለት ያቃታል አጣቀውም ያቃታል ነብይ እንደው ካለ አለች አይ ኢየሱስ መሲ ሲመጣ ሁሉ ነገር ይነግራቸዋል ብሏል እኮ ማወራሽ እኮ እሱ ነኝ ያለ ይሄ እኔ መረዳት ነው ይሄውም ነግራቸው ስካውን ያለውን በደንብ አርጌ ኮንቴክስቱን ተብቀ ነው ያወራዋችሁ እንደ ኢየሱስ ያለ ማዕረግ ላይ ግርማ ላይ ያለ እንደዚህ ሴት ያለ አግብታ በመፍታት የምትታወቅ ሴት ለትዳር ለፍቅር መጠየቅ ያንከባልላታል ባወቀችው ቁጥር ራሷን ምስጥ ውሃ ጠጭኝ የሚለው ንግግር የኔ ሁኚ ሲላት እሷን የራሱ ማድረግ የሚፈልግ ጥሩ ፕሮፋይል ያለው ሰው ከተማ ውስጥ የለም ከተንቀሳቀሰች ሰውና እንስሳ በማይንቀሳቀስበት አሳቻ ሰዓት ላይ ነው የምትንቀሳቀሰው ይቺን ሴት ፕሮፋይሏ ስታተሷ አካዳሚ ሁኔታዋ ያለፈ ታሪኳን ሳይ ጌታ ዋጠጭኝ የኔ ሁኚልኝ ምንም ማለት ሰራዋን አስቀምጣ ስትሮጥ ጉዴ ሊነገረኝ ነው ንገራጭ ይሄ እንዴት ያለ ፍቅር ነው ይሄ እንዴት ያለ መውደድ ነው ወዳጆቼ ይሄ እንዴት ያለ መውደድ ነው ታቃላችሁ ያብርሃም ሎሌ ቢሆን የገባው ደና ደና ቤተሰብ ነው ያዕቆብም እንደዛው ይቺ ሴት እኮ ህይወቷ በጠቅላላ ሚዘረብል ነው ቺን ሴት አናገራት ጌታ በዚህ ሴት በኩል ወደ ሰማርያ ገባ የኤርሚያስ የሕዝቅኤልና የኢሳይያስ ትንቢት ተፈጸመ
ወራጆቼ እንደ ሌላው ጊዜ የዮሐንስ ወንጌል መጽሐፍ ምዕራፍ 4 ዋና ጉዳዩ ድነት ነው የሰማርያ ሰዎች ዳኑ ነው የሚለው በኢየሱስ አመኑ እኛ ጋር ሲመጣ ቆየ ጾምን አልነበረም እየጸለይን አልነበረም ወደ መቅደስ ቆይ ይሄን አልነበረም ወደ ማይሆን የጨለማ ህይወት ይሄድን እኮ ነው የመጣውኛ ከኛ ጋር ሊኖር ወደ ቤታችን ሊገባ የህይወታችን ባለቤት ሊሆን ደግሞ ሌሎች ሁሉ የሚለዩን አፍቃሪዎች ናቸው የማይለየን አፍቃሪ ሊሆን እንዲሁ ያለ ምክንያት የወደደን ጌታ የተባረከ ይሆን በደንብ አድገጩና አሜን በል እንዲሁ ለጓደኝነት ማንፈልግ ለጉርብትና ማንፈልግ ለትዳር ማንፈልግ እዚህ ግቡ ማንባል ለምንም ማትመረጥ ጳውሎስ ራሱ እንደዚህ አለ እንደዚህ ዓለም ጥበብ ጥበበኞች የሆኑ ብዙዎች ነበሩ የሚሆኑ የነበሩ ብዙዎች ነበሩ ያለምን ሞኝ ነገር መረጠ ሞኝ አሁን እዚህ ቤተክርስቲያን መጥቶ በነገር ሁሉ በቃል ሁሉ በእውቀት ሁሉ ባደረጋ ቢሆንም ከመጠራቱ በፊት ግን ሞኝ እና ጌታ ውሃ ጠጭኝ ውሃ ጠጭ ውሃ ጠጭ አበሻ ደግሞ ውሃ ጠጭ ነው ውሃ ጠጭ ገረማት አንተ ሳምራይ ከመሆን ከኔ ውሃ አይሁዳዊ ሆነሳል እንዴት ላል ከዚህ በኋላ ኢየሱስ ከጠያቂነት ወደ ጋባዥነት ተቀየረ የዘላለም ውሃ ለመጠጣት ልቧን ከፈተች አንተም እንደዚሁ ልብህን ክፈት ወደዚህ ከመምጣቴ በፊት ጸልያለሁ ይህ ለኔና ለናንተ ከቀኑ 6 ሰዓት ነው አሜን የሽግግር ሰዓት ነው አሜን እንደ ቤተክርስቲያን የኢትዮጵያ ቤተክርስቲያን የሽግግር ጊዜው ነው አሜን ከሰው ትምርት ወደ ኢየሱስ ትምርት አሜን ከቁስ ትምርት ወደ ኢየሱስ ትምርት አሜን ጌታም ከቀኑ እኔ እን ትምርት ያስተማርኩኝ ለብዙዎቻችን ከቀኑ 6 ሰዓት የሽግግር ሰዓት ነው አሜን ጌታ ምስክር ጌታ ኢየሱስ ምስክር በእውነት ብዙ ሰዎች ያስቀመጡትን መጽሐፍ ቅዱስ የሚያነሱበት ጊዜ አሜን ብዙ ሰዎች የተውትን አገልግሎት የሚይዙበት ጊዜ አሜን ብዙ ሰዎች ያቋረጡትን ጸሎት የሚቀጥሉበት ጊዜ አሜን የሽግግር ሰዓት የሽግግር ሰዓት የሽግግር ሰዓት አንዳንድ ሮንግ ሰዎች ከህይወታችን የሚወጡበት ሰዓት አሜን ከጌታ ጋር ደግሞ ስሙ ይንገራችሁ ከዚህ በፊት አግብታ በመፍታት የምትታወቀው ሴት ጌታን ካገኘች በኋላ ኢየሱስን በመግለጥ እንደታወቀች ከዚህ በፊት በማይሆን ነገር የምትታወቁ ሰዎች ከዚህ በኋላ ኢየሱስን በመግለጥ ትታወቃላችሁ አሜን ኢየሱስን በማሳየት ትታወቃላችሁ አሜን ሃሌሉያ ለጌታ ክብርና ጨበጭባለን ነው